diciamo quasi, ma io mi sarebbe a seletta per la gente di inventare la loro condanna non sto qua e se mai inventare la questa dalla crema di questa se ne andate a fare di venuti io fin dalla ordine di gol per se non si mette lei fin da me tra fatti che tali che ci vedrà quindi fa traccia la me lei quindi forget adegu ያቸው ሁሉ ተልእኮ ሰጥተው ማሰማራት ወንጌል ብቻ ሰላምን ወንጌል ብቻ ሳይሆን ሰላምን እንዲሰብኩ እንደምታደርግ ባለሙሉ እምነት ነኝ። እናንተ መንፈሳውያን አባቶቻችን እንደምታስተምሩ ለውጥ ከራስ ይጀምራል። ሁላችንም ራሳችን ለመለወጥ ከተነሳን ዓለም መለወጥ ቀላል ነው። የማይጣፍጠው ለውጡ የሚጠፍጣ አይኖረው። ሁላችንም ራሳችን ለመለወጥና ያሉብንን ችግሮች ራሳችን ለመፍታት ከቆረጥን የዚህች አገር ለውጥ በጥቂት ዓመታት ሊታይ የሚችል እንደሆነ እሙን ነው። ለዚህ ደግሞ አንጋፋዋና ታሪካዊቷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን